Salam salam እንዴት ናችሁ? ዳናይስ ነኝ። ሰዓቱ የሃሽታግ ታይም ነው። በሃሽታግ ታይም በመርጥ ሙዚቃዎች የተዝናናን ስለ ቴክኖሎጂ፣ ባህል፣ ፋሽን፣ ሶሻል ሚዲያ፣ ሴሌብሪቲ ኒውስ ብዙ ብዙ ነገሮችን እናወራለን። ዛሬ የምናወራው ከትንሽ ነገር ተነስተው እያደጉ ስለመጡ ኢትዮጵያውያን ስራ ፈጣሪዎች ነው። እናቴ ማስቲካ? አው ባክ መልስ። ትሪደት አለ? እሺ። ወደዚህ ስራ እንዴት ልገባ ቻልክ? ስንት ጊዜ ሆነ? ያው ነው ወደዚህ ስራ ከገባው አንድ አራት አመት ሆኖኛል። ወደዚህ ስራ ልገባበት የቻልኩት ምክንያት ከዚህ በፊት ትምህርት ላይ ነበር። ከትምህርቱ በኋላ ኢልሻዳይ በሚባል ድርጅት ለስልጠና ወደ አፋር ክልል ሄጄ ሰልጥኜ ነበር። እና መንግስት ባመቻቸው ድል ከሰለጠንኩ በኋላ ስራ ልቀጠር አልቻልኩም። ስራ መንግስት እስከሚያመቻችልኝ ድረስ ብዬ በዚህ ስራ ተሰማራው ማለት ነው። የወደፊት አላማ እና እቅዴ እኔ ከዚህ ስራ ባሻገር ግጥም ጽፋለሁ። ገጣሚ መሆን ነው የምፈልገው። በዚህ ግጥምም ትልልቅ አርቲስቶች የደረሱበት ደረጃ መድረስ እፈልጋለሁ። ሀገሬንም በኪነ ጥበቡ ዘርፍ ማስጠራት እፈልጋለሁ። በጣም ደስ ይላል። በርታ። አመሰግናለሁ። አሁን ደግሞ የጄኒፈር ሎፔዝን ኤንት ዮር ማማ የሚለውን ዘፈን ለመክፈት አልጋባል። To win big, you sometimes have to take big risks. ማለትም ትልቅ ነገርን ለማሸነፍ ትልቅ የሆነ መስዋዕትነትን መክፈል ይጠይቃል። በመቀጠል የማስተዋወቃችሁ ስራ ፈጣሪ ወጣት ስራዎቹን በትላልቅ መድረኮች ላይ ተናቸዋል። ዲዛይነር አብራም ተክሌ ባለኝ ለዚህ ስራ ከሰባት አመት በላይ ቆይቻለሁ። ይህ ስራ ከመስራቴ በፊት ጥልፍ እጅ ስራ ነበር የምሰራው። ከዛ ልብስ ስፌትና ዲዛይን ተምሬ ወደ ዲዛይን ወደ ባህል ስራ ገብቻለሁ። ደመኞቼ በብዛት ሀገር ውስጥ የሚኖሩ ናቸው። ከውጭም ያው እዚህ ስራ ሁለት ምልክላቸው ሰዎች አሉ። ከዛ ውጪ ደግሞ ፊልም ላይ፣ ቲያትር ላይ የተለያዩ የሚዲያ የመድረክ ስራዎች እንሰራለን። ያው ከ10 አመት በኋላ ልዩ ዲዛይን የሚለውን ብራንድ አድርጌ በስፋት ኢትዮጵያ ውስጥ ደንብ እንዲታወቅ አደርጋለሁ ብዬ ነው የማስበው። በኢቻና ደርማን ሙዚቃ ዘና ብለን እንመለስ። የምንወደውን ስራ መስራት ውጤታማ ያደርገናል። ነገር ግን ሁልጊዜ የምንመኘውን ስራ ለመስራት ማለፍ የሚጠበቁብን ደረጃዎች ሊኖሩ ይችላሉ። እንደውም አንድ አባባል አለ፣ የምትወደውን ለመስራት የምትሰራውን ውደደው። ምስጋና ትባላለች፣ ያንድ የጫማ ማምረቻ ድርጅት ባለቤት ነች። እንደውም የምትታወቀው ኢትዮጵያ ውስጥ በሚገኙ ጥሬ እቃዎች በእጅ የሚሰሩ ጫማዎችን በማምረት ነው። ከሷ ጋር ወደ ነበረኝ ቆይታ ነች። ምስጋና ገብረ እግዚአብሔር ይባላለሁ። የምስጋና ጫማ ባለቤት እና መስራች ነኝ። ያው ከ7 አመት በፊት የተመሰረተ ድርጅት ነው። ይሄ ድርጅት ሲመሰረት ወንድሜ ነበረ በትንሹ የጀመረው። እኔ ትምህርት ላይ ነበርኩኝ። ልክ ትምህርቴን እንደጨረስኩኝ ወደ ሞዴሊንግ ፍላጎቱ ስለነበረኝ ወደ ሞዴሊንግ ስራ ገብቼ ነበረ። ከዛ ግን ወደ ጫማው ስራ ስለተሳብኩኝ ተጠቃልዬ ወደዚህ ስራ ገባሁ። እንግዲህ የምንጠቀምባቸው ማቴሪያሎች ሁሉም አገር ውስጥ የተመረቱ ናቸው። ከቆዳ ጀምረሽ ሶል እና እንዲሁም ማሽኖች ራሱ አገር ውስጥ የሚሰሩ አንዳንድ አጋዥ ማሽነሪዎችን እንጠቀማለን እና ቆዳው ይገዛል ይመጣል። ሁሉም ነገር ቆዳውም ሶሉም እዚሁ ነው ተቆራርጦ የሚሰራው። ይቆረጣል፣ ወደ ስፌት ይሄዳል። ከስፌት ከዛ ወደ መገጣጠም ይመጣል። አብዛኛው ስራ የሚሰራው መገጣጠም ላይ ነው እና በእጅ ነው የሚያልቀው አብዛኛው ስራ። ከዛ በኋላ ወደ ፊኒሺንግ ይሄዳል። ከዛ የተወሰነ ወደ ውጭ እንልካለን። በዋናነት ግን አገር ውስጥ ነው ምርታችንን የምንሸጠው። በጥሩ አስተሻሸጋሽ ግን ወደ ገበያ እናወጣዋለን። ያው ይሄ ስራ ስጀምረው የዛሬ 7 አመት ከ7 አመት በኋላ እንደዚህ አይነት ነገር እጠብቅ ነበር። አሁን እግዚአብሔር ይመስገን ከሞላ ጎደል ያንን ያሰብኩትን ነገር አሁን እያገኘሁት ነው። ከ10 አመት በኋላ ደግሞ ማስበው ያው ምስጋና ጫማ ከሀገር ውስጥም አልፎ ወደ ውጭም ምርቶቹን በሰፊው ይሸጣል ብዬ አስባለሁ። እንዲሁም 95% የሚሆኑ ሴቶችን ቀጥሬ የሙያ ባለቤት እንዲሆኑ ስለምፈልግ እነሱም ደግሞ እንደኔ በትንሽ ተነስተው የራሳቸውን ነገር የሚጀምሩበትን ነገር የተጋገዝን ብዬ አላማና እንትነዋል። ግቡ ግቤ እንደዛ ነው። ከ10 አመት በኋላ
ቀጣይ እንግዳይ ደግሞ ተስጧን ከተማረችው ትምርት ጋር በማቀናበር በኒውዮርክ ፋሽን ዊክ እና በተለያዩ ዓለም አቀፍ መድረኮች ላይ ስራዎቿን አይተናቸዋል። ዲዛይነር ፍቅርታ አዲስ ትባላለች። መጀመሪያ ሳይኮሎጂ የገባሁት ተመድቤ ነው። ከዛ በኋላ ግን በጣም ወደድኩት። በአንደርግራድም ማስተርስን ለሰባት አመት ዴቨሎፕመንታል ሳይኮሎጂ አጥንቻለሁ። በ2009 የመጀመሪያ ልጄን ከወለድኩ በኋላ የተሻለ ጊዜ ከልጄ ጋር ለማሳለፍ ፈልጌ እንዲሁም ፓሽኔን ዲዛይነን እና ፕሮፌሽነን አንድ ላይ አድርጌ የተሻለ የሶሳይቲ ለውጥ ማምጣት እችላለሁ ብዬ ያንን ወደ ዲዛይኒንግ የገባሁት። እውነት ለመናገር ገና ከሃይ ስኩል ጀምሮ ልብስ የራሴን በማስተካከል ስለጀመርኩ ኤግዛክትሊ የትኛውን ልብስ እንደሰራ አላስታውሰው። ግን የመጀመሪያ ፋሽን ሾው የሰራሁት እና በደም ዲዛይን ተደርጎ የወጡት ፒሶች ለሮተራክት አለኝታ ፈንድሬዚንግ ኢቨንት አዘጋጅተን የዛን ጊዜ ነው የሰራሁት። የፍቅር ዲዛይን እና 10 አመት ላይ የታወቀ ኢንተርናሽናሊ የታወቀ ብራንድ ሆኖ አሪፍ የኢትዮጵያን ቢዩቲ እንዲሁም ደግሞ የተሻለም የህብረተሰባዊ ለውጥ የሶሳይቲ ለውጥ የሚያመጣ ስራ የሚሰራ ትልቅ የታወቀ ብራንድ ሆኖ አገኘዋለሁ። የቴክኖ ማይልስ ዌር የሚለው ሙዚቃ የሚቀጥለው ምርጫዬ ነው። ከዛ ደግሞ በዝነወር ለይታ ይቀርባሉ ተብለው የሚገመቱ ፊልሞችን አሳያቸዋለሁ።